ታላቁ የታሪክ መምህር ታዬ ቦጋለ ከሞት አፋፍ ላይ ነኝ አሉ። ውልደታቸው ከወደ ቦረና ነው። ኢትዮጵያና ኢትዮጵያዊነትን ከሁሉም በማስቀደማቸው ብዙ ወዳጆችና ጥቂት የማይባል ጠላት አፍርተዋል። ይህንን በገዛ አንደበታቸው እርሳቸውን መስክረው ነበር። እኔ ከሁሉምና ከማንም በላይ ኢትዮጵያን አስቀድማለሁ። በዚህ ኢትዮጵያውያኖች ሲደሰቱ ከሀገሬ በላይ ብሔሬን፣ ዘርማን ዘሬን የሚሉ ይጠሉኛል ብለዋል። መምህር ታዬ በተጋበዙበት መድረክ ሁሉ ላይ ስለ ኢትዮጵያ ታሪክና በብሔርተኞች ተደብቋል ስለሚሉት የታሪክ ምስጢር በድፍረት ይናገራሉ። አንዳንዴም አለፍ ይሉና ግለሰቦችን በስም እየጠሩ የሚያውቁትን ከሕዝብ የተደበቀ እውነት ይናገራሉ። አንድ ጊዜ ስለ ጀዋር የመንነትና በስውር ገንዘብ ተበጅቶለት ሀገር ለማፍረስ የሚንቀሳቀስ ሰው ነው ማለታቸው የሚታወስ ነው። ታዲያ ዛሬ ማለዳ እኚህ ኢትዮጵያን አፍቃሪ የታሪክ መምህርና ተመራማሪ በፌስቡክ የግል ገጻቸው ላይ አስደንጋጭ መረጃ ስላሉበት የጤና ሁኔታ ተናግረዋል። መምህሩ እንደሚሉት ከሆነ ሳይመረዙ አልቀሩም። በዚህም ምክንያት ከፍተኛ የሆነ የጤና እክል ገጥሟቸዋል። እስቲ መምህር ታዬ በፌስቡክ ገጻቸው ላይ ያሉትን እንንገራችሁና ስለ አቶ ታዬ ቦጋለ የተብራራ መረጃ እናቅርብላችሁ። ይህንን መሰናዶ ለእናንተ ለማቅረብ በመሰናዳት ላይ ሳለን ግን የፌስቡክ ገጽ ልጥፋቸውን ያዩ ኢትዮጵያውያኖች ተረባርበው መምህር ታዬ ቦጋለን ወደ ሕክምና ተቋም ወስደዋቸዋል። በሕይወቴ አንድም የመድኃኒት እንክብልም ሆነ መርፌ ወስጄ አላውቅም። አሁን ግን በማላቀው ሁኔታ ለሁለት ሳምንታት የጤናዬ ሁኔታ እጅግ አስጊ ደረጃ ላይ ደርሷል። ወደ የትኛውም የሕክምና ተቋም አልሄድም። የሚሆነውን እጠብቃለሁ። በፍጥነት ስታተሶችን ፖስት የማደርገው ለዚህ ነው። እንደ ተመረዝኩ ሆኖ ይሰማኛል። ለኢትዮጵያ ሕዝብ የምማጸነው አንድ ነገር ብቻ ነው። ድንገት ባልፍና ባልኖር ሁለቱን ልጆቼንና ባለቤቴን እንዳትጥሉብኝ ነው። እባካችሁ እኔም በማጣታቸው መጎዳታቸው አንሶ በኑሮም እንዳይጎዱ እስከ መጨረሻው እስትንፋሴ ለቤተሰብ ያላንስም። ከሌለሁ ግን እባካችሁ መድኃኔዓለምና ድንግል ማርያም በሚያውቁት ልናዘዝ። የላኩኝ የምወደው የኢትዮጵያ አምላክ ሕሊናዬና የሕዝባችን ፍቅር ብቻ ናቸው። ጠላቶቼ ቢበዙም በግል በድያቸው ሳይሆን ኢትዮጵያን ብዬ ነው። ፈጣሪ ምስክሬ ነው። አልፈራም። ወያኔን፣ ሸኔን፣ የጀዋር ቡችሎችን ቅንጣት አልፈራም። ፊት ለፊት በተደጋጋሚ መጥተው አሸማቅቄያቸዋለሁ። የደሱ ኦዳን ጀግንነት ማንም ይንገራችሁ። ቦጋለ አረጋ ገመቹ ለጋህር የተዋደቀ ጀግና ነው። የዘመናት የጀግንነት የአበው የእመው ወኔ ውስጥ ያለ ገዳይ መንጋዎችና መሰሪ መሪዎቻቸው የኢትዮጵያ አምላክ እንደ ጤዛ ያርግፋችሁ። ብሞትም ሞታችሁ ይዘገያል እንጂ አይቀርም። ከቶውኑ ለቅጽበት አልፈራም። ፈሪዎች በማላውቀው መንገድ መጡ። በየቀኑ እየተመረዝኩ ነው። ሀገሬ ዛሬ ብሞትልሽ እመርጣለሁ። አሁን ባለውበት ሁኔታ የገንዘብ ድጋፍ ላደርግልህ የሚል ቢኖር ጠላቴ ነው። መቀበሪያዬን ጭምር አልቸገርም። ባለቤቴንና ልጆቼን ከእልፈቴ በኋላ አደራ። ይሄ መረጃ የወጣው በመምህር ታዬ ቦጋለ እውነተኛ የፌስቡክ ገጽ ላይ ነው። ይሄን አስደንጋጭ መረጃ ውሸት እንዲያደርግልን እየተመኘን ስለሚገኙበት የጤና ሁኔታ የተጣራ መረጃ አሳደን በመፈለግ ሲደርሰን የምናቀርብላችሁ ሆኖ ለአሁን ስለ መምህሩ ከተሰሩ አስደናቂ ጽሑፎች የወደድነውን ለእናንተ ለምንወዳችሁ እነሆ አቀረብንላችሁ። እርሳቸው መምህር ናቸው። መምህር ብቻም አይደሉም፣ አገር አክብረው አገር ያከበራቸው መምህር ናቸው። ለዓመታት በትምህርት ቤት ሲቆዩ ሀገርና ሕዝብ ከወደደው ሀገርና ሕዝብ እስካስወደደ ትውልድ አፍርተዋል። ሀገር በወደደው ዘርፍ የዘጠነኛው ሺዋን ተዋናይት ስናፍቅሽ ተስፋዬን እንደ ምሳሌ ስናነሳ ሀገር ባስወደደ ዘርፍ አትሌት ደራርቱ ቱሉን ኮራ ቀብረር ብለን መጥቀስ እንችላለን። እነዚህ ሁለቱን ጨምሮ ብንጠቅስ ውለን ብንጠቅስ አምሽተን የማናጋምሳቸውን የአገር ኩራቶች አፍርተዋል። ለረጅም ዓመታት ከዓይን ርቀው ትውልዱን በታሪክ ትምህርት ሲኮተኩቱ ከተማሪዎቻቸውና ከሙያ አጋሮቻቸው ውጪ የሚያውቃቸው አልነበረም። ባሳለፍነው ዓመት ታዲያ መንደር ያፈራቸው ጎጥ አፍቃሪዎች ደረታቸውን ሾጥ ምላሳቸውን ቀጥ አድርገው እያወቁ በድፍረትና ሳያውቁ በስህተት ለሺህ ዓመታት ተከብሮ የኖረ የአንድነት ታሪካችንን እንደ ብናኝ ጨርቅ ካልቀደድኩ ሲሉ እኛ የታሪክ ምሁር ምን አገባኝ ብሎ ማለፍ አልሆነላቸውም። ጎኑን እንደ ወጉት አንበሳ ተቆጥተው ተነሱ። ይህን ጊዜ መንደር አፍቃሪ ጎጠኞች ደነገጡ።
ምክንያቱም ገና ድሮ እኚህ ሰው ታሪክ ሲያጠኑ መንደርተኞቹ የላስቲክ ጨርቅ ታስሮላቸው ነበር የሚጸዳዱት። መምህሩ ታሪክ ሲያስተምሩ እነሱ የተሰነጠቀ ጫፍ ባለው ጡጦ ወተት እየማጉ ሲዝናኑ ነበር። አሁን ነው ዘመን ሲከፋ ከኋላ የመጣ አይናወጣ ሆኖ ተረቱ ድንገት መጥተው ታሪክ ካላስጠናናችሁ ሙተን ቅበሩን ማለት ያመጡት። እነዚህ አይነ ደረቆችም ምኒልክ ጡት ቆረጠ ሲሉኮ በወረራው ጊዜ አርሲ ተገኝተው ጎራዴ ያቀበሉ ነው የሚመስሉት። መምህሩ ይሄን አይን ያወጣ ድፍረት ሲያዩ ነው አላስችል ብሏቸው አንገታቸውን ከደፉበት ዋሻ ተቆጥተው የወጡት። ለመሆኑ እኚህ የዘረኛ መድኃኒት የታሪክ መምህር ማን ናቸው? የት ተወልደው እንዴት አደጉ? ሙሉ ስማቸው ከመርዘሙ የተነሳ ቤት ቢመታ ጥሩ የዘፈን ግጥም መሆን ይችል ነበር። መምህር ታዬ ቦጋላ አረጋ፣ ገመቹ ለታ፣ ኢልመደሱ ኦዳ፣ ዘብሔረ ነገሌ ቦረና፣ ወጉጂ ቦረና ይባላሉ። የዘፈን ግጥም ስላላመናችሁኝም ነበር አደል? መምህር ታዬ ቦጋለ፣ አረጋ፣ ገመቹ ለታ በወታደር አባታቸው ቦጋላ አረጋ ደጋፊነት ከተወዳጅ እናታቸው ደሱ ኦዳ ማኅፀን በምጥ ተገፍተው በለቅሶ ወጡ። አምጣ የወለደች እናታቸውን ስለሚወዷት ዛሬም ድረስ ከስማቸው ጀርባ ኢልመደሱ ኦዳ የሚል ቅጽል ያስከትላሉ። የደሱ ኦዳ ልጅ እንደ ማለት ነው። ከውድ እናታቸው ስም ቀጥለው ደግሞ ቅድም እንደ ሰማችሁት ሌላ ተቀጥላ ያስከትላሉ። ዘብሔረ ነገሌ ቦረና ወጉጂ ቦረና የሚል እትብታቸውን ቀብረው ወፌ ቆመች ተዘፍኖላቸው ፊደል ቆጥረው ያደጉበትን ከተማ አቅጣጫ መጠቆሚያ ቀስት ነው። የተወለዱት ከአዲስ አበባ በስተደቡብ 600 ኪሎ ሜትር ርቀን ብንጓዝ በምንደርስባት ነገሌ ቦረና ነው። እርሳቸው ተራጭተው ባለፉበት ውሃ ነው አቡሽ ዘለቀ ገላውን ታጥቦ ያደገው። ምክንያቱም የአንድ አካባቢ ልጆች ናቸዋ። ነገሌ ቦረና አራት አቅጣጫዋን በአራት የተለያዩ ማኅበረሰቦች የተከበበች የከተማ ደሴት ነች። በዚህ ኬንያ፣ በዛ ጉጂ፣ በዚህ አርሲ፣ በዚያ ሶማሊ። በዚያ ላይ በከተማ ውስጥ ከ30 የማያንስ የቋንቋ አይነት ይነገራል። ይሄ ምክንያት ሆኗቸው ይሆናል ከወደዚያ የሚመጡ ሰዎች ኢትዮጵያ ሰነፍ ብልታቸው ነች። በኢትዮጵያ አምላክ ከተባሉ ቶሎ ይበርዳሉ። ለዚህ ደግሞ ድምፃዊ አቡሽ ዘለቀና መምህር ታዬ ተቀዳሚ ምስክሮቻችን ናቸው። መምህር ታዬ ፊደል ያወቁት አስተማሪው ሲያስነጥሱ የኔታን ይማርልኝ እያሉ በቄስ ትምህርት ቤት ውስጥ ነው። የኔታ ዘንድ ድቁናን ካወቁ በኋላ ወደ ዘመናዊ ትምህርት ተሻግረው አጼ ካሌብ የተባለ የመጀመሪያ ደረጃ ትምህርት ቤት ገቡ። ይሄ ትምህርት ቤት አሁን ስሙን ቀይሮ ገዳ ተሰኝቷል። እዚህ እስከ 6 ትምህርታቸውን ካስኬዱ በኋላ ወደ 7 ሲሻገሩ ነገሌ ቦረና ወደ ተባለ ሁለተኛ ደረጃ ትምህርት ቤት ገቡ። እዚህ ትምህርት ቤት እስከ 12 ሲማሩ በሂሳብና የፊዚክስ ትምህርቶች የተጨበጨበላቸው ቀለሜ ተማሪ ነበሩ። ከዚህ የቀጠለው የመምህር ታዬ የትምህርት ታሪክ በሐዋሳ መምህራን ማሰልጠኛ ኮሌጅ አልፎ ከኮተቤ ኮሌጅ በታሪክ ትምህርት አስመርቆ አዲስ አበባ ዩኒቨርሲቲ በክረምትና በጋ ትምህርት አልፎ በአስተማሪነት የሥራ ዘርፍ አስቀጥሯቸው አልፏል። መምህር ታዬ ከዓመታት በፊት ሥራን ሀ ብለው ሲጀምሩ መምህር ነበሩ። ዛሬም ከዓመታት በኋላ መምህር ናቸው። የመጀመሪያ ደሞዛቸውን ያገኙት ከነገሌ ቦረና ርቃ የምትገኝ ዲቢ አዳማ የተባለች ቀበሌ በአስተማሪነት ተቀጥረው ነው። ያኔ በቀበሌው የመጀመሪያው አስተማሪ ነበሩ። የሚገርመው ዛሬም ድረስ ያኔ ተማሪዎቻቸውን ስም ከነ አባታቸው ያስታውሳሉ። በቀበሌ የጀመረ የመምህርነት ታሪካቸው እድገት እያገኘ ወደ አዲስ አበባ መጣቸው። በአዲስ አበባ ከቃሊቲ እስከ አቃቂ፣ ከገርጂ እስከ ቦሌ አስተምረዋል። ረጅም የመምህርነት ታሪክ ክብረ ወሰናቸው የተሰበረው በቦሌ መሰናዶ ትምህርት ቤት ሲሆን ከ1993 ዓ ም እስከ 2007 ድረስ በታሪክ መምህርነት ሰርተዋል። በእነዚህ ትምህርት ቤቶች ውስጥ ከተራ መምህርነት እስከ ርዕሰ መምህርነት የደረሱ ቢሆንም ክፍል እየገቡ ማስተማርን ግን አቋርጠው አያውቁም። ከቦሌ መሰናዶ በኋላ እድገታቸውን ከፍ አድርገው ስማቸው ገዘፍ ባለ አንጋፋ ኮሌጆችና ዩኒቨርሲቲዎች ውስጥ ታሪክን አስተምረዋል። አድማስ፣ አይቤክስ፣ ኪያሜድ። መምህር ታዬ በታሪክ ትምህርት ተማሪዎቻቸውን ካስተማሩባቸው ኮሌጆች መካከል ጥቂቶቹ ናቸው።
መምህሩ ጎኔን ይወጋኛል፣ ወገቤን ይዘኛል፣ እግሬን ያመኛል ሳይሉ ዛሬም ድረስ የሀገራችንን የአፍሪካንና የዓለምን ታሪክ ለተማሪዎቻቸው በማስተማር ላይ ናቸው። መምህር ታዬ እንዲህ ባለ አስተማሪነት ሙያ ላይ ሳሉ ነው አዲሱ የለውጥ ኃይል ጠቅላይ ሚኒስትር አብይ አህመድ ኢህአዲግን በመልሶ ማጥቃት ከውሃት ተቀብለው የያዙት። አያያዛቸውንም አሳምረው አሸባሪ የሚል የዳቦ ስም ተለጥፎባቸው በየማረሚያና የሰው ሀገር የተበታተነውን ፖለቲከኛ ሁሉ በአንድ ሰበሰቡት። ግን ምን ዋጋ አለው? ወርቅ ላበደረ ጠጠር ሆኖ አንዳንዱ ፖለቲከኛ ሰላም ሲሸተው ያቅረው፣ ፍቅር ሲያይ ያስመልሰው ጀመር። 40ና 50 ዓመት በረሃ እስከኖረው ታማኝ የትግል አፍቃሪ ጀምሮ ፖለቲከኛ አይመቸኝም ይል እስከነበረው ቦቅቧቃ ድረስ ሁሉም ፖለቲከኛ ሆነ። ሆኖ ቢወጣለት ጥሩ ነበር። የዓለም አገራት ወገባቸውን ሰበር አድርገው ያከበሩትን ውድ ታሪክ ባልተግሞጠመጠ አፉ እያነሳ ይጥል ጀመር። የጋራ ታሪክ የለንም፣ ታሪካችን የመጨቋቆን እንጂ የመከባበር አልነበረም፣ ጡታችን ተቆርጧል፣ ብሔራችን ተቃጥሏል፣ ደፋርና ጭስ መውጫ አያጣም አይደል የምንለው? ማን መሆናቸው እንኳን ሳይታወቅ የታሪክ ተመራማሪ ሆነው ወጡና ሕዝብ ያምታቱ ጀመር። መምህር ታዬ ይህን ሲያዩ ነው ጎኑን እንደ ወጉት አንበሳ ተቆጥተው የተነሱት። በተለይ በተለይ ደግሞ ምኒልክ ወደ አርሲ ሲዘምቱ ጎራዴ ይዞ የተከተለ ይመስል የዘመናዊነት ጀማሪያችን አጼ ምኒልክን ጡት ቆርጠዋል እያለ የሰለቸ ሐሜት ለሚያራግፍ ፖለቲከኛ የተቀቀለ ቃሪያ ነው የሆኑበት። እምዬ ምኒልክን አላውቅም የሚል ጽንፈኛ የጎጥ አፍቃሪ ሲያጋጥማቸው ቃላት ሳይመርጡ እንደወረደ ያሳቅቁታል። ንጉሠ ነገሥቱ ጨካኝና ጨቋኝ ነበሩ ለሚሏቸውም ከተከማቸ የታሪክ ዕውቀታቸው ያሻቸውን ያህል ቃል እየጠቀሱ አፍ ያስይዛሉ። ምኒልክ እንኳ ጡት ሊቆርጡ የጅማው መሪ ንጉሥ አባ ጅፋር የባሪያ ንግድ እያለ ሰው ሲሸጥና ሲገዛ የካቲት 8 ቀን ይድረስ ለአባ ጅፋር ብለው የላኩትን ደብዳቤ ያነባሉ። ንጉሡ በዚህ ደብዳቤ ላይ እንዲህ ይላሉ፣ የሰው ባሪያ የለውም፣ ሁላችንም የእግዚአብሔር ባሪያዎች ነን። እግዚአብሔር ከሰው መርጦ ከሰው አልቆ ሲያስገዛህ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ ዕድሜ ይሰጣል ካሉ በኋላ እርሳቸው ጋርም ሊኖሩ የመጡ ጎንደሬዎች እንዳሉ ጠቁመው ድሃው ከወደደው ከተመቸው ቦታ ይደር ብለው ደብዳቤያቸውን ያጠናቅቃሉ። እንግዲህ እንዲህ ሰው ባሪያ ተብሎ ለሰው አይሸጥም፣ ሰው ሁሉ የእግዚአብሔር ባሪያ ነው ብለው የሚያምኑ ሰው ሁሉ በተመቸው በወደደው ቦታ ይኑር ብለው የሚያምኑ መሪ ናቸው ዛሬ ከክልል ይውጣ እያሉ ገጀራ በሚመዙ ጎጠኞች ጡት ቆርጠዋል የሚባሉት። አስተውለን ብናየው እኮ የምኒልክን እውነት ለመረዳት መምህር ታዬን ባላስፈለጉ ነበር። ዳሩ አስተዋይ ሲታጣ ነው እኚህ የታሪክ ሊቅ ጎምለል ጎምለል እያሉ ወደ መድረክ ብቅ ያሉት። በተጋበዙባቸው መድረኮች ላይ የሚናገሩት ሁሉ ቀድሞ ግራ መጋባት የፈለገውን ናላውን ያዞረዋል፣ እውነት ማወቅ ያማረውን ደግሞ እውነት ይናገራል። ሁሌም እርሳቸው ካወሩበት መድረክ ስር የሚነሳ አቧራ አይጠፋም። ይህ አቧራ አንድም ብሔርተኞች ሲደነግጡ የሚያመልጣቸው የተፈጥሮ ግዴታ ነው፣ ሲያልፍም የልብ ምታቸው የሚቀሰቅሰው ውዥንብር ነው። በሰውየው ንግግር ከተነሱ ውዥንብሮች መሃል አንድ ሁለቱን እንንገራችሁ። መምህርነታቸው ከትምህርት ቤት ተማሪዎች እንደሚያልፍ ያመኑ የስዊድን ነዋሪ ኢትዮጵያውያን ይምጡና እኛንም ያስተምሩን ብለዋቸው ስዊድን ሄደው ለዲያስፖራ ወገኖቻችን እያስተማሩ ሳለ በመሃል ጀዋር መሐመድ በአባቱ የመናዊ በእናቱ አማራ የሆነ ኢትዮጵያን ለመበጥበጥ ገንዘብ ተመድቦለት የሚንቀሳቀስ ሰው ነው አሉ። ጀዋር ለዚህ የመምህር ታዬ ንግግር በቂ ምላሽ ባይሰጥም በማኅበራዊ ድረገጹ ላይም የለም አባቴ ቻይናዊ ነው የሚል ቀልድ መሰል ሽሙጥ ጽፏል። መምህር ታዬ ከዚህም አልፈው ለኦሮሞ ሕዝብ ከኔ ከኦሮሞ በላይ የሚያውቅለት የለም፣ በባዳው የመናዊ አትታለሉ የሚል መልእክት ተናግረዋል። መምህር ታዬ ከአፋዊ ንግግርም አልፈው መጽሐፍ ያሳተሙ ሲሆን የመጀመሪያ መጽሐፋቸው ርዕስ መራራ እውነት በኢትዮጵያ ታሪክ የሚል ስም አውጥተውለታል። በዚህ መጽሐፋቸው እንዳሰቡትም ጎጠኞች የሚመራቸውን ጣፋጭ የኢትዮጵያ ታሪክ በግድ ግተዋቸዋል። ከስዊድን መድረካቸው ላይ እንደተናገሩት ከሆነም 1000 ገጽ ያህል ያለው የኢትዮጵያ ታሪክ የሚል መጽሐፍ በመጻፍ ላይ ናቸው። ከመጽሐፍቱ ወጣ ብለን ስንቃኛቸው ደግሞ ኢትዮጵያ ትፈርሳለች የሚሉ ፍርስራሽ ሰዎችን ለማሳፈር እንዲረዳቸው ፍቅር ያሸንፋል የሚል የኢትዮጵያውያንና የአፍቃሪ ኢትዮጵያ ስብስብ የሆነ ማኅበር አቋቁመው በመንቀሳቀስ ላይ ናቸው።
በዚህ ማህበር ውስጥ እሳቸው የህዝብ ግንኙነት ኃላፊ ሲሆኑ በተለያየ ጊዜ ለኢትዮጵያና ኢትዮጵያውያን ውለታ የዋሉ ግን የማይታወቁ ድንቅ የኢትዮጵያ ልጆች መስራች አባል ናቸው። ከነዚህ መሃል አባ አክሊለ ማርያ ኃይለ ሥላሴ፣ ሚስባክ ከድርና አቶ ወንዱ ኢብሳ እንዲሁም የዋልድባ ገዳም አባቶች ጥቂቶቹ ናቸው። እነዚህ ሰዎች እነማን ናቸው ብትሉ፣ አባ አክሊለ ማርያም የሚባሉት ምስራቅ ሐረርጌ ቀርሳ ወረዳ ላንቄ የተባለ ቀበሌ ውስጥ ወደ ቤተ ክርስቲያን እየሄዱ ሳለ ሙስሊሞች ሲሰግዱ የልብሳቸውን ጫፍ ጭቃ እየነካ ሲያስቸግራቸው አይተው ሕዝበ ክርስቲያኑን ሰብስበው ለሙስሊም ወገናቸው መስገጃ ቦታና ያማረ መስጂድ በማስገንባት ላይ ያሉ የኦርቶዶክስ አባት ናቸው። አቶ ወንዱ ኢብሳ ደግሞ ጠበቃ ሲሆኑ ያኔ ፖለቲከኞች በመንግሥት ታስረው ጠበቃዎች ፈርተው ጥብቅና አንቆምላችሁም ሲሉ በነጻ ሽብርተኛ ለተባሉ ታማኝ ኢትዮጵያውያን ጥብቅና ሲቆሙ የነበሩ ለሙያቸው የታመኑ ለሕሊናቸው ያደሩ ጠበቃ ናቸው። በእነዚህ ያልተዘመረላቸው ጀግኖች የተመሠረተ ኢትዮጵያን ከነ ክብሯ ለማቆየት ያሰበ ማኅበር ነው ፍቅር ያሸንፋል። መምህር ታዬ ይህን የኢትዮጵያዊነት ፕሮጀክት ለመከታተል እንዲያመቻቸው የመምህርነት ሥራቸውን ለጊዜው እንዳቆሙ በይፋ ተናግሯል። እኛም ሐሳባቸው እንዲሰምር ውጥናቸው ውጤት እንዲያበጅ ሕልማቸው እንዲቃና እየተመኘን የዛሬን መሰናዶ በዚህ እናብቃ። መምህር ታዬ ቦጋለ በአንድ ወቅት እንዳሉት ባልተማሩ ምሁራን የተገነባች አገር በተማሩ መሐይማን አትፈርስም። አገራችንን ቸር ያቆይልን፣ መምህሩንም ጤናቸውን ጠብቆ ዕድሜያቸውን ያርዝምልን።